በስም ወልድ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእለተረቡ የሚነበብ የሚጸለይ የአባታችን የአቡነ ገብረ መንፈስ ቅዱስን ገር ልማንበብ እንጀምራለን በስም ወወልድ ወመንፈስ ቅዱስ አህዱ አምላክ ካህናት ዲያቆናት ህዝብ አዛብ ሴቶችም ወንዶችም ህፃናት ሽማግሌዎች በቤተ ክርስቲያን ተሰብስባችሁ በዝች በአባታችን በአቡነ ገብረ መንፈስ ቅዱስ ስለት ይህችን መጽሐፍ አንብቧት ህሊናን በመሰብሰብ ይህን ደስታ ክብር የሚገኝበትን ይስሙ ባለማወላወል ባለመቅበዝበዝ በፍጹም ፍቅር ህይወት በቆየት ደህንነት የሚገኝበትን ይህን መጽሐፍ ይስሙ የአባታችን የአቡነ ገብረ መንፈስ ቅዱስንም በረከት ይሳተፉ ባህሬው በማይከፈል በእግዚአብሔር አብስም ከባህሬ አባቱ አንድነት በማይለይ በእግዚአብሔር ወልድ ስም በፍጹም ሶስትነት ሁሉም በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስም ስም በነቢያት አድሮ የተናገረ ባህርያት ላይ ያደረ የሰራትን ወንጌል ይሰብኩ ዘንድ ሰረገላው ይሆኑ ዘንድ ያረፈባቸው በአካል ሶስት በባህሪ አንድ የሚሆን ባህሪ የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እርሱ ነው ምስጋና የባህሪው ነው አለም በሙሉ በእጁ የተጨበጠ ነው ጌትነቱ ገንዘቡ ነው የሁሉን ልመና ይሰማል ሁሉ በፊቱ የተገለጠ ነው ረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋናም የሚቀርብ ለእርሱ ነው ለዘላለሙ አሜን ብፁ ቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስን ገርል ማንበብ እንጀምራለን የማይሰለች ተጋዳይ የክብር ኮከብ የገዳም መብረት ስም አጠራሩ እርግና የተመሰገነ ብፁ ቅዱስ ደግ አባታችን አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከንሂሳ ሀገር የተገኘ ገዳማዊ ነው በግብፅ በረሃ 3 መቶ ዓመት ኖረ ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ሁለት መቶ ስልሳ ሁለት ዓመት ራቁቱን ኖረ ኑሮውም እንደ ሰው አልነበረም በምድር ላይ እንደ መላእክት ሆኖ ኖረ እንጂ ተጋድሎውንም መጋቢት አምስት ቀን በዕለተ ውድ ፈጸመ እርሱ እግዚአብሔር ህዝበ ክርስቲያንን ሁሉ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን የአባታችን የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግመ መናን ሰዎች ወገን ነው የአባቱ ስም ስምዖን ይባላል ከነገደ ብንያም ነው የእናቱም ስም አቅሌስያ ይባላል ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ አቅሌስያ መካኖና ልጅ አታ ልጅ ባለማግኘቷ እያለቀሰች ሰላሳ ዘመን ኖረች ከእለታት በአንዲት ቀን ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክ ጌታዬ አንተን ደስ የሚያሰኝ ፈቃድህንም የሚፈጽም ንጽህናን የሚወድ ልጅ ስጠኝ ብላ ጸለየች ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል ንጽህናው ከቅዱስ ሚካኤል ከቅዱስ ገበሬ የሚተካከል ክነቱ እንደ መልከጼዴቅ እንደ መጥምቁ ዮሐንስ እንደ ነቢይ ኤልያስም የሆነ ልጅ እንቺ ተቀበያላት። በቀድሞ ዘመንም ከቅዱሳን አንስት አንዲቱ ያደረገችውን በቅዱሳት መጽሐፍ ሰምተናል እርሷም የያዕቆብና የኢሳው እናት ርብቃ ናት በማዕፀኗ ስለነበረ ፅን ቃለ እግዚአብሔር ልትጠይቅ ሄደች እግዚአብሔርም ሁለት ልጆች በማዕፀንሽ አሉ ሁለት ልጆች ካንቺ ይወለዳሉ አንዱ ካንዱ ይበልጣል ታላቁ ለታናሹም ይገዛል አላት አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች እግዚአብሔርም ክብሩ ከፍ ከፍ ያለ ልጅ እንቺ አላት ቂም በሌለው ልቡና ትህትናን በተመላህ ሊና ወደ እግዚአብሔር የምትቀርብ የቅዱሳንን ጸሎት የምታስገኛት መልስ ናት። የንጹሐንን ጸሎት የሚቀበል ጻድቃን የለመኑትን የሚሰጣቸው እግዚአብሔር ምህረቱ ቸርነቱ እጹብ ድንቅ ነው ምስጋና ለእርሱ ይሁን የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከቱ በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም ዋድሮ ይኖር ለዛሬው ከምዕራፍ አስር እንጀምራለን እነዚህ ቅዱሳን ከሄዱ በኋላ በሰባተኛው ቀን የሁሉ ዓለም መድኃኒት እግዚአብሔር ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር የወርቅ ሚዛን በእጁ ይዞ መጣ በሚዛኑ በአንድ ጆሮ ገለባ እንክርዳድና ገንጭን አስቀመጠ በሌላኛው ጆሮ ማር ስንዴን አስቀመጠ ሚዛኑንም ራስ የሚዛኑንም ራስ ያዘ ማር ስንዴ መዘነ ወደቀም ገለባው ክርዳዱና ገንጩም የተሰቀለ የቀለለ ሆነ መድኃኒታችንም ይህ ገለባ እንክርዳድና ገንጭ የኢትዮጵያ ኃጢአት ነው ያ ማር ስንዴ ያንተ ጾም ጸሎት ንጽህና ስግደትም ነው አለው ገርልህ ከኢትዮጵያ ኃጢአ ስለበለጠ ሃይማኖት ታላቅ ሆኗል ስለዚህም ስለ በጎ ስራ የኢትዮጵያ ሰዎች ኃጢአት ያለ መስፈርት ተሰርዮላቸዋል ያን ጊዜም ፈጽሞ ተደሰተ ስለ ኢትዮጵያ ምረት ቃል ኪዳን ሰጥቷታልና ጌታችንም ከቅዱስ ሚካኤል እና ከቅዱስ ገብርኤል ጋር ካረገ በኋላ አባታችን አቡነ ገብረ መንፈስ ቅዱስ ስለ ኢትዮጵያ ሰዎች ይቅርታ በእግዚአብሔር ሚዛን ከአጢአታቸው ይልቅ ጽርቆ የበለጠ ሆኖለት ሲደሰት ብዙዎች ሰይጣናትን ሰንሰለት ይዘው አገኛቸው አንዱ ሰንሰለትም በመልአኩ ክንድ አስራ ሁለት ያህል ይሆን ነበር ስለ ሰው ስለ ሰው ጥፋትም ሲማከሩ ነበር አባታችንም በድንጋጼ አስቆማቸውና ወደ የት አላቸው በአንገታቸውም እንባ ሲወርድ አየ አባታችንም በምን ስራ እንባችሁ እስከ ይፈሳል አላቸው እነዚያ ሰይጣናትም አባ ገብረ መንፈስ ቅዱስ የሚሉት ከኒሳ ምድር መጥቶ ከኢትዮጵያ አስወጥቶ አባረረን አንዱ ሰይጣንም እኔ እንደ ቁራ ተመስዬ አይኑን አጠፋው አለ አባታችንም እጁን ዘርግቶ ፊቱን አማተበ ሁሉም ነደዱ አመድም ሆኑ ቁጥራቸው ማስቀድሞ በዝቋላ እንዳለቁት ሰባሽ ሆነ ከዚህ በኋላ አባታችን በእሳት ያልበሰለ በመላእክት እጅ እንደ እግዚአብሔር ሐሳብ የተዘጋጀ ህብስት መላእክት እያመጡለት ኖረ የዓለም ሁሉ ሀብት የአንዲት ህብስት ዋጋ አይሆንም መልኩ እንደ በረዶም ነጭ ነበር ሽታው ና የሚከረፋ የሚለወጥም ምድራዊ ህብስታ አይደለም ጣሙ መልኩ ልምላሜውም ልስላሴውም ልዩ ነው እንጂ ሳይበሉት የሚያጠግብ ሳይቀምሱት የሚያስደስት ነው እንጂ እንደ ምድራዊ መብል ለዓለም ተርላ ደስታ የሚሆን አይደለም ለጥበብና እግዚአብሔርን ለመፍራት የሚሆን ነው እንጂ እንደ ምድራዊ መብል የሚያሰባ የሚያወፍር የሚያቀለጥም የሚያጎለብት ፍትወትንም የሚያፈላ አይደለም የእግዚአብሔርንም ፍቅር ዓለምን በመውደድ የሚለውጥ አይደለም የአማሩ የተወደዱ ጥበብና ሃይማኖትን አይምሮንና የዋህነትን የሚያመጣ ነው እንጂ እንደ ምድራዊ ህብስት ቤትንና መታጀርን የሚያመጣ አይደለም ሞትን ያሳስባልና ስንፍናንም ያስወግዳል እንጂ እንደ ምድራዊ ህብስት ሀሜትን ሀሴትን ሀሰትን ጥላቻን ክርክርን አምባጓሮንም የሚያመጣ አይደለም ፍቅርን ሰላምንና አንድነትን ስምምነትንም የሚያሰርጽ ነው እንጂ እንደ ምድራዊ ብስት ክደትን ሽንገላን የሚያመጣ አይደለም አይነ ያበራል ችግርንም ያስወግዳል እንጂ እንደ ምድራዊ ውስጥ ህተቶችንና ኃጢአትን የሚያበቅል አይደለም እውነትንና ሃይማኖትን ገንዘብ ያደርጋል እንጂ እንደ ምድራዊ ብስ ቂምንና ቅናትን የሚያመጣ አይደለም በረከትን ይሰጣል እንጂ ሐዋርያው ቅዱስ ያዕቆብ በመልእክቱ እንደተናገረም መልካም ስጦታ ሁሉ ፍጹም ዕድልም ከላይ ናት ከብርሃን አባትም ዘንድ ትወርዳለች እንዳለም አባታችን አቡነ ገብረ መንፈስ ቅዱስም መልአክ እየረዳው ልቦናው በፈቀደ ጊዜም ምግቡን እያመጣለት ብዙ ዘመን ኖረ ከዚያ ሰማያዊ ህብስትም በተረፈው ጊዜ መቁነኑን ያስወግዳል ወደ ሰማይም ያሳርጋል መልአኩም የተረፈውን ቁርስራሽ ወደ ሰማይ ያሳርጋል መልአኩ ለአባታችን ለአቡነ ገብረ መንፈስ ቅዱስ እንዴት ታዘዘለት አገልጋይ ሰራተኛ ለጌታ ወደቀ መዝሙሩም ለመምህሩን እንደሚታዘዝ ነው ለራቱ ከሰማይ ምግብን ያወርድለት ነበር ዳግመኛ የተረፈውንም ቁርስራሽ አንስቶ ወደ ሰማይ ያሳርግለት ነበር እንደ ሳህነት አጣቢና እንደ እሳት አንዳጅ ይሆንለትም ነበር መልአኩም የሚያገለግለው ለዚህ ብቻ አልነበረም ለወደደ ሁሉ ይልከው ነበር እንጂ እርሱም እንደ ሰው መልእክቱን ያደርስለትና ይመልስለት ነበር አባታችንም እንደዚህ ባለ ስራ ብዙ ዘመን ኖረም ከብዙ ዘመናትም በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ለአቡነ ገብረ መንፈስ ቅዱስ ተገለጠለት እንዲህም አለው የመረጥኩ ወዳጄ ሆይ ከመላእክት ዘንድ ምግብህ ምንድን ሆነ በምድር ላይ ድካምን አብዝታሃልና አባታችን ገብረ መንፈስ ቅዱስም ጌታዬና አምላኬ ሆይ በመልአኩ እጅ ምግብን እንድቀበል ያደረግክልኝ የሚገባኝ አይደለውም ጌታዬና አምላኬ ሆይ ከታናሽነት የጀምሮ እስከዚች ቀን ድረስ ምግብን ያጣሁበት ጊዜ የለም አለው ጌታችንም አባታችን ገብረ መንፈስ ቅዱስን ከእንግዲህ እሱ ወዲህ ምግብ ከገነት ፍሬዎች ለቀን ለቀን አንዳንድ ፍሬ ይሁን አለው መላእክትን ጊዜ እንዲያገለግሉትና ከገነት ፍሬዎችም ለእርሱ እንዲያመጡለት አዘዛቸው ለአባታችንም እንዲህ አለው ሰማያዊ ህብስት ብሰጥህ ፈጽመህ አልበላህም ከጽዋውም አልጠጣህም እንደ ሞላም ይመለሳል ባየህ ተጠግባለህና አለው አባታችንም ለጌታው ሰማያዊ ሰማያዊ ህብስቱን አልበላሁም በጄጄ ቆረስኩ እንጂ ጽዋውንም ባረኩ በዚህ እምነት ሆዴ ጠገበች ምድራዊም ቢሆን ሰማያዊም ቢሆን እስከዛሬ ዛሬ ድረስ አልበላሁም አለው ጌታችንም አባታችን አቡነ ገብረ መንፈስ ቅዱስን ያልበላች ያልጠጣች በመንፈስ ቅዱስ ቅባቴ ተቀባች ከንፈርህን አምጣ ብሎ አፉን ሳመው ከዚህ በኋላ አሳርጎ ወደ ሰማይ ወሰደው ኤዶም ወደምትባለውም ታላቅ ገነትም አደረሰው ቦታውም ደብረ የረር የምትባለው ነበረች በወርቅና በብርም የተሰራች ነበረች ሁሉም ጻርቃንና ሰማያታት የማይገቡባትና የማያዋት ናት አንድ መቶ ሀምሳ የሚሆኑ ምሰሶዎቿም የወርቅና የብር ነበሩ ከእርሱ ወተትና ማሪ መነጫል ጌታችንም ደግ ቸር ብሩክ ለሆነ አባታችን አቡነ ገብረ መንፈስ ቅዱስ አሳየውና የአንተ ሀገርህ ነው አለው በውስጡም ህማምና ድካም የለም ለዘላለንም ጸንቶ የሚኖር ሀገርን ንሆ ሰጥቻ ነገር ግን ገርልህም ፈጽመ አለው የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት በሀገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም ዋድሮ ይኑር አሜን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳያዊቱን አነስተኛ መባ እንደተቀበል ለሁልጊዜም የሚያገለግሉ አላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል እናንተም ቅዱሳን ነቢያት የወንጌል ሰባኪያን ሐዋርያት ሰማዕታትና ጻድቃን ትጓሃን መላእክትና ፍጹማ እንድናግል እንዲሁም ደጋጎች መነኮሳት ሆይ ልጃዋቂ ሳይ ላይ የምንሰበስብባትን ይህችን የጉባኤ ቦታ ባርኩ ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከገዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ህሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቱ ያምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ የመንፈስ ቅዱስ ማደሪያም በሁለት ወገን ድንግል በምትሆን በድንጋሌ ስጋ በድንጋሌ ነፍስ ትምት በምትሆን በመቤታችን በቅዱሰ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ በቸርነቱ ይጠብቅልን እኛንም ከታዘዘ መቅሰፍቱ ሊሰጉረን ለዘላለሙ አሜን አቡነ ዘበሰማያት